ሴክሬታሪያት ወይስ ፕሬስ ሴክሬት? አዲስ ዘመን ረቡዕ ጥር 27 ቀን 2012 ዓ.ም የደምቢዶሎ ዩኒቨርሲቲ ተማሪዎች በታጠቁ ኃይሎች መታገታቸው ከተሰማበት ዕለት አንስቶ ከተለያዩ አካላት የተሳከሩ መረጃዎች ሲደመጡ ነበር። እየቆየም በጉዳዩ ዙሪያ ግልጽ መረጃ የሚሰጥ የመንግስት አካል ባለመገኘቱ ብዙ ጅምብር ተፈጠረ። ዜጎች ጉልህ የሆኑ አገራዊ ጉዳዮች ላይ መግለጫ ሲሰጥ ከቆየው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ብዙ ጠበቁ። ፕሬስ ሴክሬታሪያቱ ግን ዝምታውን በመምረጥ እገታውን ሴክሬት ማድረግ የፈለገ መሰለ። ይሄኔ ሴክሬታሪያት ወይስ ሴክሬት ስል ስሙን ተጠራጠርኩ። በሌሎች ዓለማት መሰል ክስተት ሲያጋጥም ችግሩ ከታወቀበት ቅጽበት አንስቶ ያለው ሂደት ቶሎ ቶሎ ለሕዝብ ይፋ ይደረጋል። መጠነኛ ለውጦች እንኳን ከተስተዋሉ በደቂቃዎች ውስጥ የሚመለከታቸው የሥራ ኃላፊዎች ሚዲያዎችን እየጠሩ ጋዜጣዊ መግለጫ ይሰጣሉ። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ ሲሰጡ ፕሬስ ሴክሬታሪያቸውን ለመከላከል የሞከሩበት መንገድ ከእውነታው የሸሸ ነው። ፕሬስ ሴክሬታሪያት የቀድሞውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የተካ አይደለም። የጠቅላይ ሚኒስትር ጽህፈት ቤት የሚያከናውናቸውን ተግባራት በተመለከተ ብቻ ነው መረጃ የሚሰጠው ብለዋል። ነገር ግን በአማራ ክልል ከፍተኛ ባለስልጣናትና በጦር ኃይሎች ጠቅላይ አዛዥ ላይ የተፈጸመውን ግድያ ጨምሮ ሌሎች ጉልህ ጉዳዮችን በተመለከተ ፕሬስ ሴክሬታሪያቱ በተደጋጋሚ መግለጫ ሲሰጥ ነበር። በታገቱ ተማሪዎች ጉዳይም መግለጫ ሰጥቷል። ስለዚህ መረጃ ለምን በወቅቱ አልተሰጠም በሚል ለተነሳው ጥያቄ ጠቅላይ ሚኒስትሩ የሰጡት ምላሽ ፍየል ወዲህ የሚያስብል ነው። እንደኔ ጠቅላይ ሚኒስትሩ ህዝብ ያነሳው ጥያቄ በአንድ መልኩ ትክክል ነው እንዳሉት ሁሉ በታገቱት ተማሪዎች ጉዳይ መንግስታቸው የተረጋገጠ መረጃ በወቅቱ ባለመስጠቱ ይቅርታ መጠየቅ ነበረባቸው። መንግስት የዜጎችን ደህንነት ማስጠበቅ ካልቻለና ሚናውን በትክክል ካልተወጣ መንግስት ሊባል አይችልም። ለዚህ ነው እገታውን በማስመልከት በተካሄዱ ሰልፎች ላይ መንግስት አለ ወይ የሚሉ ጥያቄያዊ መፈክሮችን የተመለከት ነው። ዶክተር ፍቃድ አዘዘ የበረሃ ጩኸት የሚል ርዕስ በሰጡት ግጥማቸው እንዳሉት ሰርቶ ካላሳየ፣ ሐቁን ካላወጋ፣ ሰምቶ ካልፈረደ፣ እያየ ካልዳኘ፣ ራርቶ ካልገራ፣ አስቦ ካልመራ፣ አልሆንም ፈጣሪ፣ አልሆንም አለቃ፣ ለስሙም አልበቃ ያሰኘዋል። ፕሬስ ሴክሬታሪያት ጉዳዩን ምስጢራዊ በማድረግ ወቅቱን የጠበቀ የተጣራ መረጃ መስጠት ባለመቻሉ መንግስትን ጫና ውስጥ ከተተው እንጂ ያተረፈው ነገር የለም። መንግስት ከታጋቾች ጉዳይና የዩኒቨርሲቲ ተማሪዎችን ደህንነት በማስጠበቅ ቸልተኝነት በማሳየቱ ሊጠየቅ ይገባል ያሉ የህግ ባለሙያዎች ሊከሱት የተሰናዱ ነው። አንዳንድ ተቃዋሚ ፓርቲዎችም እገታው የመንግስትን የተማሪዎችን ህይወት የመጠበቅ ኃላፊነት አለመወጣት ያጋለጠ ነው፣ መንግስት ትክክለኛና ወቅታዊ መረጃ የመስጠት ከፍተኛ ክፍተት ታይቶበታል ሲሉ መንግስትን በመውቀስ ወቅቱን የጠበቀና ትክክለኛ መረጃ ለህዝብ እንዲሰጥ ሲጠይቁ ከርመዋል። የተማሪዎችን መታገት ተከትሎ በየደረጃው የሚገኙ የመንግስት ባለስልጣናት የሰጧቸው የሚጣረሱ መረጃዎች ቁጣን ቀስቅሰዋል። የተራበ ጅብ ሆኖ የመጣን ሚዲያ ነብር ሆነው የጠበቁ አንዳንድ የመንግስት ባለስልጣናትንም ተመልክተናል። በቀውስ ወቅት የህዝብ ግንኙነት ስራ ላይ በግምት መናገር ራስን ከማጥፋት አይተናነስም ከሚለው ብሂል በተቃራኒ የተረጋገጠ ቁጥር በመግለጽ ፈንታ ግምታዊ አሃዞች የሰነዘሩም ነበሩ። እስቲ እገታው ከተፈጸመ በኋላ የመንግስት አካላት ለተለያዩ ሚዲያዎች ከሰጧቸው ምላሾችና መግለጫዎች የተወሰኑትን እንመልከት። ታህሳስ 26 ቀን 2012 ዓ.ም የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር እገታ የሚባለው ነገር በዚህ አካባቢ ይሄ ታገተ የሚል የደረሰን ሪፖርት የለም አሉ። ታህሳስ 27 ቀን 2012 ዓ.ም የአማራ ክልል ርዕሰ መስተዳድር ስለታገቱ ተማሪዎች ለመከላከያና ለፌዴራል የመንግስት አካላት መረጃ እንደሰጡና ከአባገዳዎች ጋር በተደረጉ ውይይቶች ከተለቀቁት ውጪ
አራት ተማሪዎች በገታ ላይ እንደሚገኙ ገለጹ። ታህሳስ 27 ቀን 2012 ዓ.ም የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ስለ እገታው አላውቅም ባሉ ማግስት የአማራ ክልል ርዕሰ መስተዳደር የፌደራል ፖሊስ ኮሚሽን ያውቃሉ ሲሉ ተደመጡ። ጥር 2 ቀን 2012 ዓ.ም የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ምክትል ኃላፊ ቢቢሲ አማርኛ ስለ ጉዳዩ ጠይቋቸው "እኔ ምንም አልሰማውም ነው የምልህ ለምንድን ነው የምትጠይቀኝ?" በማለት በቁጣ መለሱ። በዚሁ ቀን ምሽት ላይ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ለኢቲቪ 27 ተማሪዎች ታግተው እንደነበርና ከእነዚህም ውስጥ 21 ተለቀው 6 መቅረታቸውን ገለጹ። ጥር 4 ቀን 2012 ዓ.ም ከሁለት ቀን በፊት መረጃው የለኝም ያሉት የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ምክትል ኃላፊ ከእገታው የተለቀቁ ተማሪዎች በመንግስት እጅ እንደሚገኙና ሌሎችንም ለማስለቀቅ ስራዎች እየተሰሩ መሆኑን አስታወቁ። ሰንበትበት ብሎ አንድ የፌደራል ፖሊስ የስራ ኃላፊ ከአሜሪካ ድምጽ ጋር በነበራቸው ቆይታ ተማሪዎቹ ለፖለቲካ አላማ ራሳቸውን አግተው ሊሆን ይችላል የሚል አወዛጋቢ ምላሽ ሰጡ። እንደ ባቢሎናውያን ቋንቋው የተደበላለቀው የመንግስት መረጃ አሰጣጥ ቀጥሎ ጥር 20 ቀን 2012 ዓ.ም የፌደራል ፖሊስ የሳይንስና ከፍተኛ ትምህርት ሚኒስትርና የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ በሰጡት መግለጫ ከዚህ ቀደም ተለቀቁ ብለን የሰጠነው መግለጫ የእውነት ነው። 21 የታገቱ ተማሪዎች ተለቀዋል። ቀሪዎቹን ለማስለቀቅም በትኩረት እየሰራን ነው አሉ። በማግስቱም በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ አጣሪ ኮሚቴ ተዋቅሮ ስራዎችን እየሰራ እንደሆነ ተገለጸ። ከዚህ ሁሉ በኋላ ነው ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ስለታገቱት ተማሪዎች ዝርዝር መረጃ የሰጡት። ይህ ሁሉ ትርምስ የተፈጠረው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ከዚህ ቀደም እንደሚያደርገው መረጃ መስጠት ባለመቻሉ ነው። የዜጎችን ጥያቄ እንደ በረሃ ጩኸት በመቁጠር ዝምታን መምረጥ ተጨማሪ አደጋዎችን ከመጋበዝ ውጪ የሚፈይደው ነገር የለም። ከዚህ በኋላም ጉዳዩ እልባት እስኪያገኝ ድረስ ፕሬስ ሴክሬታሪያት ከስር ከስር መረጃዎችን ለሕዝብ በማድረስ ግዴታውን መወጣት አለበት። ሰርቶ ካላሳየ፣ ሐቁን ካላወጋ፣ ሰምቶ ካልፈረደ፣ እያየ ካልዳኘ፣ ራርቶ ካልገራ፣ አስቦ ካልመራ አልሆነም ፈጣሪ፣ አልሆነም ማለቃ፣ ለስሙም አልበቃ።